يا إسرائيل وتاوردوك نا يقول نغاتنا دم فساسس مكناتو من يهون كفل ولات يهلو سيون ويم يهلو مالت إغزابير لابرهام يقباوك الكيدان فلس مالتنو بفسو إغزابير يقباوك الكيدان قال كيدانو ما نمل يفرسو أجلم يكزابير قال كيدان زلالة ماوينو منم عينتو نيتان ناقزي أشيرو كبزوشي عمتها بفيت كزابير يقباو قال كيدان زاري ميهاونو سكي يكزابير قال كيدان ما ليفرسي جلال يتوابروت منقستات بوليتيكا ينجوج شبرتا ينجوج ما نم أجلم كزابير نو سويتنا قرون تك أمو بفيتو لكم يميشن ما عندهم يلم انجدي كازي هلو بغالا يكتلو يهودا لزمنات اگر يلش ونو مكرتها تشونو من المنقوان تكي تيمي بالو يهودا ويان بزيا اكاوي يكررو بيهونم روماوي انجن اندبلتي تنكرا مرارات تشون لك اتاولت متو امتات تكتلو بزي هلو است يروسالي من اندقنا غنبو ببيت مقلسو مسارت لا يتعوت مسويان اقومو دغنا دغمو ب611 عامت امرت بوراروچو پرشاوان يروشاليم ودمچ انغدي زاريس بزاريتو يروشاليم يالو يوترت نيتا يبلط مردات لماغنيت يسلمنا هيمانوت مسراچ سلهونو سل محمد ماوقو يبجال محمد كزي كبيت مغلسو اكابي منساتوننا ملائكو جبرائيلم اندناغاغرو يناغرال እንግዲህ ማምር ከሚለው አባባል በበነሳት ነው እስላሞች ኢየሩሳሌም ቅድስ ከተማችን ናት የሚሉት በጣም የሚገርመው በዚሁ ተመሳሳይ ቦታ ነው አይሁዳውያን አብርሃም ልጁን ይስሐቅን ሊሰዋ የሄደበት ነው ብለው የሚያምኑት ማምር በ632 ዓመተ ምህረት ከሞተ በኋላ በእስማኤል ዘሮች የሆኑ እግዚአብሔር በልጁ በይስሐቅ በኩል ለዘሮቹ እንደሚወርሰው ለአብርሃም ቃል ኪዳን የገባለትን አገር ወረሩ ባላም እስላሞቹ መስጊድን ገነቡ ይህ መስጊድ ዛሬ ነው ዛሬ በኢየሩሳሌም የሚገኘው ትልቁ መስጊድ ነው ዶም ኦፍ ዘ ሮክ የሚባለው ከሁሉም በላይ የሚገርመው ደግሞ መስጊዱ የተሰራው የሰለሞን ቤተ መቅደስ በነበረው ስፍራ ላይ ነው የመሐመድ ተከታዮች በ1099 ዓመተ ምህረት ኢየሩሳሌም ከነርሱ እጅ እስክትወጣ ድረስ ለ400 ዓመታት አስተዳደሩ እንደገና ጦርነቶች ተፋፍመውና ተቀጣጥለው በ11 በ1187 ዓመተ ምህረት ጂሃድ በማወጅ ኢየሩሳሌምን ተቆጣጠሩ። በከተማዋ ላይ የነበረው የበላይነት ስልጣን ለረጅም ጊዜ በተቆናጠጡት በግብጽ ማምሉክስና የኦቶማን ቱርክ እጅ እንዴት ወደፊት አንዴ ወደፊት አንዴ ወደኋላ ሲል ብዙ ክፍለ ዘመናት አለፉ። ባስራ በአንድ ሺህ 800 ዓመተ ምህረት መጨረሻ ገደማ የጽዮናዊት ንቅናቄ አይሁዶችን እንደገና ወደ አገራቸው ለማሰባሰብ ግፊት የተፋፋመበት ደረጃ ላይ ደረሰ። የጽዮናዊነትን እንቅስቃሴ በመጀመሪያ አነሳሱ አይሁዳንን ማበረሰብ በፓለስታይን ማስፈር ነበር። በኋላ ላይ ግን የእስራኤልን መንግስት መመስረት ደገፈ። በሩሲያ በነበሩ አይሁዶች ላይ ይደርስ የነበረው ሰቆቃ ይንን ጥረት ገፋፋው። ይንን የጽዮናዊነት ንቅናቄ ይመራ የነበረው ታዋቂው አይሁዳዊ ቴዶር ሄርዝል ነበር። በኋላው ስራው በነ ዶክተር ቻይም ዋይንስማን ተስፋፋ። እንግዲህ በእነዚህ መሪዎች አመራር ነው የጽዮናዊነት ንቅናቄ በብዙ ሺህ ካሬ ሜትር የሚቆጠሩ መሬቶችን ከፓለስቲና መግዛት የጀመሩት። ይህንንም የሚያደርጉት እንደገና የባለቤትነት ጥያቄያቸውን ለማንሳት ነው። በ1914 ዓመተ ምህረት ገደማ በወቅቱ ፓለስታይን ተብሎ ከሚታወቀው ስፍራ ይኖሩ የነበሩ አይሁዶች ቁጥር ከ100 ሺህ በላይ ነበር። ለ2000 ዓመታት ገደማ ያህል ለእስራኤል በመልካም ምድር አቀማመጥ የማትታወቅ በታሪክ ብቻ የሚታወቅ ህዝብ ነበረች። አይሁዳውያን በአለም ዙሪያ ሁሉ ተበትነው ነበር። ቋንቋቸው ወይትም ማገር እስከማይነገር ደርሰው ነበር ሲሆን እንደውም በብዙዎች ዘንድ የተረሳና የሞተ ቋንቋ ተደርጎ ይወሰድ ነበር። ቋንቋው አብዛኛው ይጠና የነበረው ልክ እንደ ላቲን በመውራን ዙሪያ ብቻ ነበር።
لمن كواني إسرائيل منجز كمان مسلتو بفيت يكزابيرين يتنبيت قال يانا ببو سووت اندي تقل ليهون اندم يتشيل يمياقوت نگر باينورم كزابير جن بنبياتو بكل يتناقرون يتنبيت قال عند وبعند يتفتس منبر هزبوتشون وده مدراتشو مملسن جمرو نبر داري بإسرائيل يمين نقره يبرايس كوان كوان كسبك أسبس كسب مزرات جمره أو إجزاب خير يجب أن قال يتبقى قال. بعد النجاح يا عالم تورنت مش أرشا كابي إنجليزوج بزانج زي فلسطين ياونا إسرائيل نيازو. بس راس تين بس راس بات إنجليزوج يه بالفور ديكلاريشن أو تو. يهم بفلسطين وس لاهودا ويان بهراوي منور عندي مسرات يميد الجفنو. تورنتو يتوابرو تايلوج لياشن نفو فلسطين بإجزاب بإنجليز وتدرى استرادر سر ودكج. بزيم يهوداويان يالتعز مريت انديزو يتبرت عطا هيدا بهالام لهوداويان قال يتقبر لاتو اسكاهو ماننم يالنو ربت لبزو زمنات ترسو تارسو يمايتا وكو مريت اندقنا يهيقبان يالت اياك يهيتنس ساباتشو اكاويو كان دشي عمد بلا يتقوط عطرو تينبرو تعربوج اديسو اتشون هوداويان قرو بيتو چاتشون مك اوم جمرو بيهيقزيو تورنتي نسا جمر بهولتهم وقن دم مفاسس هنا كولت تنياو يعلم طورنات أسر أمتات بفيت يهوداويان ودى فلسطين يمن فلس نگر كارب ويتك أمو بغتموم فرساتو جن كف بلو نبر لك طورناتون ده تجمرا جن زياتشك الدست أگر ينبر ويهي politika هونيتا لا يهودوشي يكفا متا بزي مكنات يمفلسو قدائيك أنسا كزي متنسا ودى قدستيتو أگر فلسو بمقباتي چلو ينبرو አይሁዶች በሂትለር ወጥመድ ውስጥ ወድቀው በሚሊዮን የሚቆጠሩት አለቁ። የሁለተኛው የዓለም ጦርነት ካበቃ በኋላ አሜሪካ በፕሬዝዳንት ሄሪ ትሩማን መሪነት በአውሮፓ የተለያዩ ስደተኞች ካምፕ ውስጥ ይኖሩ የነበሩትን 100 ሺህ አይሁዳውያን ወደ ፓለስቲን እንዲገቡ እንድትፈቅድ እንግሊዝን አግባቡ። ይህ ደግሞ በብዙ ሺህ ለሚቆጠሩ አይሁዳውያን ወደ አገራቸው እንዲገቡ ድልን ከፈተ። በኖቨምበር 29 1947 የተባበሩት መንግስታት 33 ለ13 በሆነ ድምጽ ለ2500 ዓመት ሞቶ የነበረው የእስራኤል መንግስት እንዲመሰረት አወጀ። ይህ የእስራኤል እንደገና መወለድ እስራኤላውያን ባቢሎን እጅ ከወደቁ በኋላ የነበረውን ትንቢት ሁሉ ያስፈጸመ ነበር። ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህስ ያለ ነገር ማን አይቷል? بونو اگر باندك ان تامت قلتشن ويس باندك ان هزبي ولدالن سيون اندامات اج ودياو لجوچوان ولدالتشن إسايا 66-8 لازا ملكتن ياقومال كإسرائيلم يتتقالوتن يسمسبال كأيودم يتبتنوتن كأراتو مازنوج ياكماتشال إسايا 11-12 بتاليم دقمو يإسرائيل منغست اندقنا ممسرت نبيوز كيل بمراف 37 ከቁጥር ቁጥር 1 11 እና 12 የተናገረው ትንቢት የዓለምን ዓለም በአሉ ባይኑ በማየት ያህል ነበር። የእግዚአብሔር እጅ በላይ ነበር። እሱም በእግዚአብሔር መንፈስ አወጣኝ በሸለቆ መካከለም አኖረኝ። ሸለቆችን በአጥንቶች ተሞልቶ ነበር። ከዚያም እንዲህ አለኝ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤቶች ናቸው እንዲህም ይላሉ አጥንቶቻችን ድርቀዋል ተስፋ የለንም ተቆርጠናል ስለዚህ ትንቢት ተናገር እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል ህዝቤ ሆይ መቃብሮቻችሁን ከፍታለሁ ከውስጣችሁ አወጣችኋለሁ ወደ እስራኤል ምድር መልሼ አመጣችኋለሁ በትንቢተ ኤርሚያስ እንዲህ የሚል ቃል አለ የመንጋዬን ቅሬታ ካባረርኩባቸው አገሮች ሁሉ እኔ ራሴ ሰብስቤ ወደ መስማሪያቸው መልሳቸዋለሁ እዚያም ፍሬያማ ይሆናሉ ይበዛሉ ኤርሚያስ 23:3 በትንቢተ ሚልክያስ ደግሞ መጽሐፍ ቅዱስ እንዲህ ይላል ያዕቆብ ሆይ በርግጥ ሁላችሁንም ሰበስባለሁ የእስራኤልንም ትሩፍ በአንድነት አመጣለሁ በጉሮኖ ውስጥ እንዳሉ መንጎች በመስማሪያ ላይ እንዳለ መንጋ በአንድነት ተሰበስባችኋለሁ ቦታውን በህዝብ ይሞላል ሚክያስ 2:12 አይሁዳውያን እግዚአብሔር በአብርሃም በኩል ይሰጣቸው ዘንድ ቃል ኪዳን የገባላቸው መሬት እንደገና አገኙ
اسرائيل تولدا جنا باراس بيتي يالج بولم اقطاچا بارب ليغا بالاك بونو اغروچ تورنت تكفتبات انزي اغروچ علاما ايوداويانن كله طرارغو ده ميديترانيان بير مكتتنا اغريتو ملسو لموسن نبر اسرائيل جن اشنفچاچو ከስምንት ዓመታት በኋላ በ1956 በአካባቢው በሁሉም አቅጣጫ ጦርነት የተከፈተ ቢሆንም የእስራኤል ህልውና ግን እንደተጠበቀ ሆነ። በ1967 የስድስቱ ቀን ጦርነት ተብሎ የሚጠራውን ጦርነት የእስራኤል ጠላቶች የሆኑት የሶሪያ፣ የግብጽና የዮርዳኖስ ወታደሮች በመደምሰስ እስራኤል እንደገና ድል አደረገች። በ1973 የዩም ኪፑር ጦርነት በሚባለው ግብጽና ሶሪያ በእስራኤል ላይ ድንገተኛ የሆነ ጥቃትን በመፈጸም እስራኤልን ለማሸነፍ የተቃረቡ ያህል ቢሆንም አሁን ግን እስራኤል ተርፋ በአገሪቷነት በአገርነቷ ቀጠለች። ከዚያም በኋላ ብዙ ደም ፈሰሰ፣ ዛሬም እየፈሰሰ ነው። በብዙ ሺህ የሚቆጠሩ የፓለስቲያን አረቦች ተፈናቀሉ። ባሳዛኝ ሁኔታም በመላው መካከለኛ ምስራቅ አገሮች ውስጥ ተሰደዱ። በስደተኛ ካምፕስ ተቀመጡ። እንግዲህ እዚህ ከስደተኛ ካምፕስ መኖር ችግርና ተስፋ መቁረጥ የተነሳ ነው ብዙዎች ዛሬ ሽብርተኞችና አጥፍቶ ጠፊዎች ለመሆን የበቁት። እዚህ ላይ እንግዲህ አንድ ያለው ቁልፍ ጥያቄ ለመሆኑ መሬቱ የማን ነው የሚለው ነው። በመጀመሪያ እስራኤል የሚባለው መሬት ያለ አንዳች ተቀናቃኝ የእግዚአብሔር ነው። ስለዚህ ጉዳዩ በቃሉ በግልጽ እንዲህ ብሏል፣ መሬት ለዘለቄታ አይሸጥ ምክንያቱም ምድሪቱ የኔ ናት። ዘሌዋውያን 25:23 እንግዲህ የመሬቱ ባለቤት የሆነው እግዚአብሔር ነው። የራሱን መሬት ለፈለገው ሊሰጥ የሚችለው እግዚአብሔር ደግሞ በግልጽ ለአብርሃምና ለይስሐቅና ለያዕቆብ ሰጥቷል። ነገር ግን በአብርሃምና በዘሮቹ ለእግዚአብሔር ካለመታዘዝ የተነሳ ዓለም በዚህ በመካከለኛ ምስራቅ ችግር የተነሳ ትታመሳለች። ለዚህን ቆቅልሽ ጥላቻና ደም ፈሰስ ብቻኛው መልስ ያለው ጌታ ኢየሱስ ብቻ ነው። እንዲህ ብላችሁ ለኢየሩሳሌም ሰላም ጸልዩ፣ የሚወዱሽ ይለምልሙ። ኢየሩሳሌም ማለት የሰላም መሰረት ማለት ነው። አዎ አንድ ቀን በኢየሩሳሌም ሰላም ይሆናል። የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ፣ ከስሞች ሁሉ በላይ የሆነው ስም እንደገና በክብር ሲመለስ ያን ጊዜ ኢየሩሳሌም ሰላም ይሰፍናል። እንግዲህ ጽሑፌን ለማጠናቀቅ እዚህ ሁሉ ችግር መንስኤው ምንድነው ለሚለው ጥያቄ መልስ መስጠት ያስፈልጋል። አዎ ችግሩ መንስኤ ኃጢአት ነው። ለእግዚአብሔር ያለመታዘዝና እግዚአብሔርን በትዕግስት ያለመጠበቅ ኃጢአት። ጌታ ይባርካችሁ። ጌታ ሆይ ቶሎና ማራናታ።